እንደምትመለከቱት ወደ 0.0030 ቢትኮይን አውጥቶ ማለት ነው። የኔም ያወጡት አይታችሁታል፣ በ10 ደቂቃ ውስጥ ነው። ሰላም ሰላም፣ ውድ የተከበራችሁ እንኳን ወደ ብር ሀቢቲቭ ቻናል በሰላም መጣችሁ። በዚህ ቻናል ኦንላይን ቢዝነሶችን፣ ምርጥ ገንዘብ መስሪያ አፖችን፣ ኤድሮፖችን፣ ዌብሳይቶችን የምንማማርበት ቻናል ነው። ይህን ቻናል ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። በመቀጠልም ይህን ቪዲዮ ላይክ፣ ሼር በማድረግ ለሌሎች እንዲደርስ ማድረግ ትችላላችሁ። ማንኛውም ጥቆማና አስተያየት፣ ጥያቄ ካለው ደግሞ ከታች ዲስክሪፕሽን ቦክስ በሚገኝ የቴሌግራም አድራሻ ወይም ኮሜንት ሴክሽን ላይ አስቀምጡልን። በመቀጠልም ወደ ዛሬ ቪዲዮ እንሄዳለን። ኦኬ ጋይስ፣ ዛሬ ደግሞ በአዲስ ቪዲዮ ተመልሰናል። ዛሬ ቪዲዮአችን የሚሆነው ደግሞ በጣም አሪፍ የሆነ አፕሊኬሽን ነው። ጌም ተጫውተን ብቻ ቢትኮይን የሚከፍለን ነው ማለት ነው። ቢትኮይን እንደምናወጣው እንዴት አድርገን እንደምናወጣው ሙሉ ስቴፑን አሳያችኋለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ ዊዝድሮ ፕሮሰስ ማየት ብቻ ነው። ከእናንተ የሚጠበቀው ከኛ የሚጠበቀው ኮይኖችን ጌም አለ፣ እሱን ጌም ብቻ በመጫወት ቢትኮይኖችን መስራት ብቻ ነው። ከኛ የሚጠበቀው እንትን ብቻ ማለት ነው የምጫው ብቻ ነው ከኛ የሚጠበቀው ማለት ነው። ስለዚህ ጌም ተጫውተን ብቻ ብዙ ቢትኮይኖች መሰብሰብ እንችላለን ማለት ነው። የሰራነውን ቢትኮይን ፓክሲ ፉል ተጠቅመን መሸጥ እንችላለን። እንዴት አድርገን እንደምሸጠው ደግሞ ቀጣይ አዲስ ቪዲዮ ሰራላችኋለሁ። የምንቀበልበት ሜተድ ኮይን ቤዝ ይሆናል። ኮይን ቤዝ ዋሌት አከፋፈትም ከስር ዲስክሪፕሽን ቦክስ ላይ ወይም መጨረሻ ኢንድ ስክሪን ጋር መጨረሻው ቪዲዮ ጋር መጨረሻ ካለው ስክሪን ጋር ማግኘት ትችላላችሁ። አሁን ቀጥታ ሰብስክራይብ በማድረግ አዲስ የሆናችሁ ሰዎች ኢዶል ምልክቷን ኦል የምትለውን በማራ ቤተሰብ እንድትሆኑ ጠይቃለሁ። አሁን ቀጥታ ወደ አፕሊኬሽኑ ሄዳችሁ እንዴት አድርጋችሁ እንደምታወርዱት ሙሉ ስቴፑን አሳያችኋለሁ። ከእናንተ የሚጠበቀው አፕ ስቶር ወይም ፕሌይ ስቶር ጋር በመሄድ ፕሌይ ስቶር በመሄድ ቀጥታ ከኛ የሚጠበቀው አፕሊኬሽኑ ስም መጻፍ ብቻ ነው። የአፕሊኬሽኑም ስም ወይም ማውረጃ ሊንክ ከስር ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ምክንያቱም ፌክ ምናምን ሊኖሩ ስለሚችሉ እነሱን እንዳትጠቀሙ ቴሌግራም ቻናል ላይ ያለውን ብትጠቀሙ ትመክራቸዋለሁ ማለት ነው። ቀጥታ ቢትኮይን ፖፕ ብለን ሰርች እናደርጋለን። እዚህ ጋር እንደምታዩት ቢትኮይን ፖፕ ይህን ይመስላል። እንደምታዩት ባብል አሉ። እነሱም ባብሎች በማፍረስ ብቻ ገንዘብ እንሰራለን ማለት ነው። ይህም ፌክ ሊመስላችሁ ይችላል፣ ግን እስከ ዊዝድሮ ፕሮሰሱ ስለማሳያችሁ አያሳስብም። ምክንያቱም ለጅት ስለሆነ እስከ ዊዝድሮ ፕሮሰሱ አብሬያችሁ አሳያችኋለሁ ማለት ነው። አወርዳችሁ እንደጨረሳችሁ ኦፕን የምትሏን ክሊክ ማድረግ ብቻ ነው ከእናንተ የሚጠበቀው። ፌክ እንዳታወርዱም ከስር ያለውን ዲስክሪፕሽን ቦክስ ወይም መጀመሪያ ኮሜንት ላይ ያለውን አፕሊኬሽን ማውረጃ ሊንክ መጠቀም እንዳትረሱ። አሁን ቀጥታ ወደ አፕሊኬሽን እንዴት አድርገን እንደምንጫወት፣ እንዴት አድርገን እንደምንመዘገብ ሙሉ ስቴፑን አሳያችኋለሁ። ከእናንተ የሚጠበቀው ኦፕን ብላችሁ ወደ አፕሊኬሽን ሜር ነው። ቀጥታ ወደ አፕሊኬሽን ሄዳችሁ የሆነ ተርም ያመጣላችኋል እዚህ ጋር፣ እሱን አግሪ ትወልታላችሁ። እናንተ አንብባችሁ መስማማት ትችላላችሁ፣ ግን ሳይድ ኢፌክት ስለሌለው አክሴፕት ትሏን ክሊክ ታደርጓታላችሁ። ቀጥታ አግሪ እንዳደረጋችሁ፣ ቀጥታ አክሴፕት እንዳደረጋችሁ፣ ቀጥታ ወደ ሎጊን ማድረጊያ ፔጅ ወስዳችኋል። ሳይን አፕ መጀመሪያ ሳይን አፕ ማድረግ ያለባችሁ ማለት ነው። ስለዚህ ሳይን አፕ አድርገን ቢትኮይን ማፈስ እንችላለን ማለት ነው። እዚህ ጋር እንደምታዩት ቀጥታ ወደ አፕሊኬሽን ወስደናል። ከኛ የሚጠበቀው እዚህ ጋር እንደምታዩት የአፕሊኬሽኑ ግራፊክስ ይህን ይመስላል። ይህን ተጠቅመን ብቻ ባችን የምንሰራ ከዛ እዚህ ጋር የተለያዩ አማራጮች ይመጣልናል። ለምሳሌ ጌት ስታርት ይመጣል። ስለዚህ መጀመሪያ ጌት ስታርት የምትለዋን ክሊክ አድርገን ያስመርጠናል ማለት ነው። እዚህ ጋር እንደምታዩት አራት አማራጮች አሉት። ጎግል አለ፣ ፌስቡክ አለ፣ አፕል አለ እና ኮንቲኒዩስ ኢሜይል የሚል አለ። ስለዚህ ከሁሉም ትመርጣላችሁ። ለእናንተ ግን ሳጀስት ማድረጋችሁ በጎግል ነው፣ ምክንያቱም ፓስወርዳችሁ ሊጠፋባችሁ ስለሚችል ክሮምን ወይም ኢሜይልን ተጠቅማችሁ ማስወጣት ትችላላችሁ ማለት ነው። ፎርጌት ማድረግ ትችላላችሁ ፓስወርዳችሁን ከረሳችሁት ማለት ነው። ስለዚህ አሁን ኮንቲኒዩ ዊዝ ጎግል የምትለው እኔ እጠቀማለሁ ማለት ነው። እናንተም ሳጀስት ማድረጋችሁ ጎግል የምትጠቀሙ ነው። ቀጥታ ወደ አካውንታችሁ ወስዳችሁና አካውንት እንድትመርጡ ሳጅስት ያደርጋችኋል ማለት ነው። ስለዚህ የምትፈልጉትን ኢሜይል የከፈታችሁበትን ማትረሱትን አካውንታችሁን ትመርጣላችሁ ማለት ነው። ሳጅስት ማድረጋችሁ የማትረሱትን ቢሆን መረጣል። ምክንያቱም ፎርጌት ስታደርጉ ፓስወርዳችሁን ወደ ኢሜይላችሁ ስለሆነ ፓስወርድ የሚላክላችሁ ግራ እንዳትጋቡ ቀጥታ ያስገባላችኋል ማለት ነው። ከእናንተ የሚጠበቀው ኢሜይላችሁ ማስገባት ብቻ ነው። ቀጥታ ኢሜይላችሁ እንዳስገባችሁ ወደዚህ አይነት ፔጅ ያመጣችኋል። ወደ መጀመሪያው ፔጅ ያመጣችሁና እዚህ ምንም አይነት ኮይን እንደሌላችሁ እዚህ ጋር አስቀምጥላችኋል። እዚህ ጋር ደግሞ ሴቲንግ አለች ከፈለጋችሁ ኢሜይል ፎርጌት ምናምን ለማድረግ እንትናችሁን ለመቀየር ከፈለጋችሁ ሙሉ ስቴፑ እዚህ ጋር አለላችሁ። እዚህ ጋር እንደምታዩት ወደ ጎግል አካውንት ኮኔክት ሆኗል ማለት ነው። ቀጥታ ኢሜይላችሁ እንዳስገባችሁ ቀጥታ ኮኔክት ድሬላችኋል ማለት ነው ጎግል። እዚህ ጋር ጌም ሴቲንግ አለ። ሚዚክ ሳውንድ ኦፍ ማድረግ ትችላላችሁ ከፈለጋችሁ ማለት ነው። እዚህ ጋር ብረብ እዚህ ጋር ኢሜይላችሁን መቀየር ትችላላችሁ ማለት ነው። እዚህ ጋር ኮኔክትድ ሆኗል። ፌስቡክም ከአፕል ጋር ማገናኘት ከሁሉም ጋር ማገናኘት ትችላላችሁ። እዚህ ጋር ለገው ተብላችሁ አካውንት መጨመር አትችሉም። እዚህ ጋር አሁን እዚህ ጋር እንደምታዩት
ዩዘር አንሊሚትድ ዋምብሊንግ አካውንት ነው የሚቻለው ነው የሚለው። ስለዚህ ሌላ አካውንት ካላችሁ ነው ጆይንመንት ማድረግ የምትችሉት። በዚህ ብቻ በዚህ አፕሊኬሽን ካለው ብቻ እንትን ድጋሚ አካውንት ዳብል አካውንት መክፈታችሁ ነው የሚለው። እዚህ ጋር እንደምታዩት ፖይንት አለን ማውጣት የምንችለው። እዚህ ጋር ገብተን ማየት እንችላለን ማለት ነው። ከኛ የሚጠበቀውን ፕሌይ የምትለዋን ብቻ በተን ተጭነን ጌማችን መጫወት ብቻ ነው። እዚህ ጋር እንደምታዩት ሌቭል 1 ይጀምራል። ሌቭል 1 እንደምታዩት ወደ 3000 ሪዋርድ ነው የምንቀበለው ማለት ነው። እዚህ ጋር እንደምታዩት ፕሌይ እናረጋለን። እዚህ ጋር እንደምትመለከቱት የተለያዩ አማራጮች አመጣላችሁ አርከናንተ መሳሰዮችን ኳሶችን ማፍረስ ነው ከናንተ የሚጠበቀው ማለት ነው። እንደዚህ ያረጋችሁ ሻኪም ትሰራለ ለጋሽ ላይ አክል ቢትኮይን መስራት ትችላላችሁ። ሊሚት አለው። ሊሚቱንም እንዴት እንደሆነ አሳያችኋለሁ ማለት ነው። ከናንተ የሚጠበቀው እዚህ ጋር ኳሶችን ማፍረስ ብቻ ነው። እንደዚህ ያረጋችሁ እንዴት እንደምትሰሩ አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት ጨረስን ማለት ነው ሌቭል 1 እዚህ ጋር ለምሳሌ አድቨርታይዝመንት አይታችሁ ነው ሁለተኛው ጨዋታ። እዚህ ጋር እንደምታዩት 20 ጌም ዛሬ ብቻ 20 ጌም መጫወት ትችላላችሁ። ስለዚህ በየ20 ጌም ወደ 3 በምታገኙበት ሰዓት ወደ 60 ሺህ መስራት ትችላላችሁ ማለት ነው በአንድ ቀን። እነሱ የሚያገኙ በአድቨርታይዝመንት ስለሆነ ብራቸውን አድቨርታይዝመንት ማይግዴና ግዴታ ነው ማለት ነው። እዚህ ጋር እንደምታዩት አልፎ አልፎ ማያሳየን ማለት ነው። እዚህ ጋር በየሌቭል የምታገኛችሁ ፖይንቶች እዚህ ጋር ይቀመጡላችኋል። ከእናንተ የሚጠበቀው የተጫወታችሁ ብራችሁ ማፈስ ብቻ ነው። ዊዝሮ ፕሮሰሱም እንዴት እንደሆነ አሳያችኋለሁ ማለት ነው። አሁን እዚህ ጋር ያሉትን ኳሶች ማፍረስ ብቻ ነው። እንዴት አድርገን ብር እንደምንሰራ አሳያችኋለሁ ማለት ነው። ዊዝድሮ ፕሮሰሱ ቤዛችሁን ማውጣ አሳያችኋለሁ። ኮይን ቤዛ አከፋፈትም ለምትፈልጉ ሰዎች ከስር ዲስክሪፕሽን ቦክስ ወይም ኢንድ ስክሪን ላይ ያለውን ቪዲዮ መመልከት ትችላላችሁ። እዚህ ጋር አድቨርታይዝመንት ግዴታ ማየት አለባችሁ። አልፎ አልፎ ላይ ያመጣባችሁ ይችላል። ስለዚህ እንደዚህ እንደምትዩት አልፎ አልፎ 2000 3000 ይሰጠናል። እዚህ ጋር እንደምታዩት ሌቨል 3 ይገባ። በየኮይኑ ከናንተ የሚጠበቀው እንትሮች መሰብሰብ ብቻ ነው። እዚህ ጋር እንደምታዩት ጌሙ ራሱ በጣም ቀላል ነው። ያን ያክል ከብር ለጌም አይደለም፣ በጣም ቀላል ጌም ነው። ስለዚህ ይሄን ብቻ ተጫውታችሁ ምን ያክል ቢትኮይን እንደምትሰሩ ሙሉን አስልቼ እዚህ ጋር አስቀምጥላችኋለሁ። እዚህ ጋር ለምሳሌ የተለያዩ ኳሶች ማፍረስ ብቻ ነው። ከናንተ የሚጠበቀው ኳሶች ማፍረስ ብቻ ነው ማለት ነው። እያፈረሳችሁ ብር ትሰራላችሁ ማለት ነው። በጣም ደስ የሚል ጌም ነው። እዚህ ጋር እንደምታዩት እዚህ ጋር ያን ያክል ይደብር አይደለም። እዚህ ጋር ወደ ሆም እንመለሳለን። እዚህ ጋር እንደምትዋት 20 የነበረች ወደ 17 ተቀይራለች። እዚህ ጋር ቆይላ እዚህ ጋር ኢሞጂዋን አይታችሁ ከሆነ ቅድም 20 ነበረች፣ አሁን ግን ወደ 17 ተቀይራለች ማለት ነው። ስለዚህ ዛሬ 20 ጌሞች ብቻ ነው 20 ሌቭል ብቻ ነው ማለት ነው መጫወት የምንችል። ግማሽ ላይ ቢፎርሽም ኖሮ 20 እንትሮች ብቻ ነው መጫወት የምንችል ማለት ነው በዚህ እንትን ብቻ። እዚህ ጋር እንደምትዋት ዊዝድሮ ፕሮሰሱም እንዴት አድርገን እንደምናወጣ አሳያችኋለሁ። ግዴታ 17ቱ መጨረስ አለባችሁ ማለት ነው ዊዝድሮ ለማድረግ። እዚህ ጋር 17 የነበረችው ዜሮ መሆን አለባት ማለት ነው። ሙሉን ጌም ተጫውቼ ዊዝድሮ አድርጌ አሳያችኋለሁ። እዚህ ጋር 17 የነበረችው ዜሮ ውስጡን ዊዝድሮ ፕሮሰስ የሚከፈትላችኋል ማለት ነው። እሺ ጋይስ፣ እዚህ ጋር እንደምትመለከቱት 20 ደቂቃ ባልሞላ ጊዜ ወደ 29000 ምናምን ኮይን ሰብስብ ያለው ማለት ነው። ይሄ ማለት ኮይን የብሊንግ ኮይን ማለት ነው። የቢትኮይን ፖፕ ኮይን ነው ይሄ። እንዴት አድርገን ወደ ትክክለኛ ቢትኮይን እንዴት አድርገን እንደምንቀይረው እዚህ ጋር አሳያችኋለሁ። ሙሉ ስቴፕ መከታተል እንዳትረሱ። ከእናንተ የሚጠበቀው ሙሉ ቪዲዮን ብቻ ማየት ነው። ቀጥታ አሁን ወደ ኢሜይል እንሄዳለን። ኢሜይላችን የሚገባው ኮድ አለ፣ እሱን ተጠቅመን ነው ማለት ነው እንትን የምንለው። ቀጥታ እዚህ ጋር ጎግል ወርክ ስፔስ ልገብተን ቀጥታ የተላከልን ኢሜይል አይተን በኢሜይሉ እንዴት አድርገን ብራችን እንደምንቀበል ሙሉ ስቴፑን አሳያችኋለሁ። ከእናንተ የሚጠበቀው ሙሉ ቪዲዮን ብቻ ማየት ነው። እስከ ዊዝድሮ ፕሮሰስ ድረስ አብራችሁን ቆዩ። እዚህ ጋር እንደምታዩት ብሊንግ ሳፖርት ልኮልኛል ሜሴጅ። እዚህ ጋር እንደምትመለከቱት ኢናፍ ፖይንት ሰብስበሃል፣ ኮንግራቹሌሽን ኢናፍ ኮይን ሰብስበሃል፣ ብሊንክ ፖይንቶች ሰብስበሃል። ስለዚህ ወደ ኮይን ቤዝ በቢትኮይን አማካኝነት ማውጣት ትችላለህ ይላል። እዚህ ጋር እንደምትመለከቱት ከዛ እዚህ ጋር ከስር ያለችዋ ሊንክ ክሊክ ታደርጓታላችሁ ማለት ነው። ይቺ ሊንክ የምትጠቅማችሁ አካውንታችሁ የእናንተ እንደሆነ ለማረጋገጥ ማለት ነው። ስለዚህ ካሽ አውት ፕሮሰስ የሚከፈትላችሁ ይቺን ክሊክ ካረጋችሁ በኋላ ነው ማለት ነው። ከዚያ እዚህ ጋር እንደምታዩት ካሽ አውት ዮር ብሊንግ ፖይንት ይላል። ስለዚህ ጎግል ቅድም ክሮም ጎግል ስለተጠቀምኩ እሱን ክሊክ አደርጋለሁ ማለት ነው። ቀጥታ እዚህ ጋር ሎድ አድርጎ ወደ አፕሊኬሽን ይመልሳችኋል ማለት ነው። እዚህ ጋር እንደምትመለከቱት አካውንት ኦፍ ጎግል ያመጣላችኋል። ከዛ እናንተ የምትጠቀሙበት ኢሜይል ታስገባላችሁ ማለት ነው። ኦኬ ጋይስ፣ ኢሜይላችን እንዳስገባን ቀጥታ ወደዚህ ካሽ አውት ዮር ብሊንግ ፖይንትስ የሚለው ወደዚህ አይነት ፔጅ ይወስደኛል ማለት ነው። ቀጥታ ወደ አፕሊኬሽናችን ዊዝድሮ ማለት ትችላላችሁ፣ ወይም እዚህ ጋር ዊዝድሮ ወይም ወደ ኮይን ለውጣችሁ ማውጣት ትችላላችሁ ማለት ነው። ከዚያ እዚህ ጋር ክሪፕቶ ከረንሲያችሁ ምረጡ ይላችኋል። ቀጥታ ቢትኮይንና ኢቴሪየም ይመጣላችኋል። ስለዚህ ቢትኮይንን ክሊክ እናደርጋተን ማለት ነው። ስለዚህ እንደምታዩት 29 ሺ ፖይንት ማለት
ወደ 0.0000 ወደ 30 ቢትኮይን አካባቢ ነው ይሄን የሚሰራው በሃዲቅ ውስጥ ነው። እናንተ እንደዚህ እንደዚህ ያላችሁ ብዙ እንትሮች መሰብሰብ ትችላላችሁ ማለት ነው። ከዛ እዚህ ጋር እንደምትት ሁለት አማራጭ አመጣላችኋል ክሪት ዮር ኮይን ቢዝ አካውንት እና አይ ሃቭ ኤ ኮይን ቢዝ አካውንት ኢሜል። ስለዚህ እኔ ኮይን ቢዝ አካውንት ስላለኝ ክሊክ አረጋለሁ። እናንተ ከሌላችሁ ክሪት ኮይን ቢዝ አካውንት ብላችሁ ከሰራ የተሰራው ቪዲዮ አለ እሱ መመልከት ትችላላችሁ። እዚህ በፊት የተጠቀማችሁበትን ይላል። ስለዚህ በተጠቀምኩበት አካውንቴ ይገባለሁ ማለት ነው። ግዴታ አካውንታችሁ ተመሳሳይ መሆን አለበት የገባችሁበት እናንትሩ ማለት ነው። ስለዚህ ካሽ አውት አረጋለሁ ማለት ነው እዚህ ጋር። ስለዚህ እዚህ ጋር እንደምታዩት አካውንታችሁ ቢትኮይን ኢትስ ኦን ዌይ አካውንታችን ዊዝድሮዋል ማለት ነው። እዚህ ጋር እንደምትመለከቱት ወደ 0.0030 ቢትኮይን አወጣው ማለት ነው። ይሄን የሚያወጡትን አይታችሁታል በ10 ደቂቃ ውስጥ ነው። ስለዚህ ይሄን እንደዚህ አርጋችሁ መስራት ትችላላችሁ ማለት ነው። በ48 ሰዓት ውስጥ በአካውንታችሁ ይገባል ማለት ይላል። ግን 24 ሰዓት 5 ሰዓት ኦሬዲ 2 ሰዓት 3 ሰዓት ቢፈጅባችሁ ነው ወዲያው ነው ወደ አካውንታችሁ የሚገባው። አካውንት ይጋም እንደገባ ኢሜል ይጋ ቀጥታ እንደገባ ቀጥታ እልክላችኋለሁ ማለት ነው። ስክሪንሾትን ከፈልጋችሁ ወይ በሾርት ቪዲዮ ሰርች ቲክቶክ ላይ ወይም ዩቲዩብ ላይ ለቅላችኋለሁ። ከእናንተ የሚጠበቀው ብሊንክ ሰፖርት እዚህ ጋር እንደምታዩት ይህን አፕሊኬሽን በጣም አሪፍ አፕሊኬሽን ነው ብትጠቀሙ ሳጀስት የማድረጋችሁ ነው። እዚህ ጋር እንደምታዩት አሁን ገብተን በምንመለከትበት ሰዓት ወደ ዜሮ ብሊንክ ፖይንት ይሆናል ማለት ነው። ስለዚህ ዊዝድሮ አድርገናል ኦልሬዲ ጨርሰናል። ከኛ የሚጠበቀው አሁን ብራችን ማውጣት ብቻ ነው። አውጥተናል ኦልሬዲ መቀበል የተቀበልኩት ማረጋገጫ ልክላችኋለሁ። አሪፍ ፕሮጀክት ነው ብትሰሩት እመክራችኋለሁ። እዚህ ጋር እንደምትመለከቱት ዜሮ ብሊንክ ኮይን ይላል። ስለዚህ ኦልሬዲ ዊዝድሮ አድርጌያለሁ። ዊዝድሮ ፕሮሰሱም ይሄን ይመስላል። ስለዚህ አሁን ስክሪንሾቱን ቀጣይ ቪዲዮ እልክላችኋለሁ። ከእናንተ የሚጠበቀው አሪፍ አድርጎ መስራት ነው። ይሄን እንደምትመለከቱት ጌም በመጫወት ብቻ ነው። የተለያዩ እንደዚህ አይነት አፕሊኬሽኖች አሉላችሁ ከፈልጋችሁ ቢትኮይን ፕላስ ታሉ የተለያዩ እንትኖች አሉ እነሱ መጠቀም ትችላላችሁ። የዛሬ ቪዲዮ ይሄን ይመስል ነበር። ይሄ ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ይሄን ቪዲዮም ላይክ፣ ሼር፣ ሰብስክራይብ ማድረግ ቤተሰብ እንድትሆኑ ጠይቃለሁ። የዛሬ ቪዲዮ ይሄን ይመስል ነበር። አመሰግናለሁ።